ሚስት መሆን ትችያለሽ? ቀለበት አስረሽ ነጭ ቀሚስ ለብሰሽ በሰርግሽ ዕለት ብዙ ሰዎች ምስክር ሆነው ሚስት ስላሉሽ ሚስት መሆን ትችያለሽ? ሴት ስለሆንን ሚስት አንሆንም። ሚስትነት አውቶማቲካሊ ድንገት የሚመጣ አይደለም። የፈጣሪም ቃል ሴትን ያገኘ በረከትን አገኘ ነው የሚለው አይልም፣ ሚስትን ያገኘ በረከትን አገኘ ነው የሚለው። ስለዚህ ሴት ስለሆነች ሚስት አትሆንም ማለት ነው። ሴት ሁሉም ሚስት መባል አትችልም ማለት ነው። ለምሳሌ ሎሚን እንውሰድ። በውስጡ ፍሬዎች አሉ። እነዛ ፍሬዎች ዘር ናቸው። ምቹ አፈር ላይ ተክለናቸው ውሃ ስናጠጣቸው በቂ ፀሐይ ሲያገኙ በጣም የሚያምር አዲስ ሎሚ ይሰጡናል። ውሃ ባናጠጣው፣ የፀሐይ ብርሃን ባያገኝ፣ ምንም ባንንከባከበው የምናገኘው የነበረው ጥሩ ሎሚ በእኛ እንክብካቤ ማሳጣት ምክንያት ይከሽፋል፣ ይሞታል። ፈጣሪ በውስጣችን ያስቀመጠው የሚስትነት ዘር በተለያዩ ምክንያቶች ይከሽፋል። ምናልባት ጠንካራ እናት ካላሳደገችን ወይም ደግሞ እናቶቻችን ራሳቸው በባሎቻቸው የተበደሉ ያዘኑ፣ ለትዳር ቀና አስተሳሰብ የሌላቸው ከሆኑ ሚስትነታችንን ያከሽፉታል። ስለ ወንድ ያላቸው አስተሳሰብ መልካም ስላልሆነ፣ ጠማማ ስለሆነ በዛ ኢንፎርሜሽን ይሞሉንና ሚስት የመሆን አቅማችንን ያከሽፉታል። ጎረቤቶቻችን፣ አካባቢያችን፣ የምናድግበት ትምህርት ቤት፣ የምናሳልፈው ጊዜ፣ የምናወራቸው ሰዎች፣ የምናያቸው ፊልሞች፣ የምናነባቸው ነገሮች ሁሉ ጤናማ ካልሆኑ ውስጣችን ያለውን ንጹህ የፈጣሪ የሚስትነት ዘር ያከሽፉብናል። እስካሁን ብዙዎቻችሁ ታዲያ ሚስትነት ምንድን ነው እያላችሁ ይሆናል። ሚስትነት ወይም የሚስትነት አቅም ያላት ሴት ያላትን ወይም የምታዳብረውን አምስት ባህሪያቶች ነግራችኋለሁ። ሚስት መሆን የምትፈልጉ ሴቶች በእነዚህ አምስት ነገሮች ራሳችሁን ማብቃት ትችላላችሁ። አንደኛው የሚስትነት አቅም ያላት ወይም ሚስት መሆን የምትፈልግ ሴት በስሜት ቅርብ ናት። ራሷን አትደብቅም። ባሳለፈችው መጥፎ ኤክስፒሪየንሶች ራሷን አታበላሽም። አንዳንድ ጊዜ ኔጌቲቭ ነገር ሲደርስብን፣ ሰዎች ሲያሳዝኑን፣ መጥፎ ኤክስፒሪየንስ ሲኖረን ያንን ሁሉ እንይዘውና ምንም የማያውቀው መልካም ሆኖ የቀረበን ሰው ላይ ምላሽ እንሰጣለን። ያ ሰው አልበደለን። ያ ሰው የእኛ ጠላት አይደለም፣ ወዳጃችን ነው። እኛ ግን ያሳለፍነውን መጥፎ ልምድ ከአእምሯችን ስላላወጣን በዛ በተበላሸ ወይም በታመመ አእምሮ እንቀርበውና መልካሙን ሰው እናጠዋለን። ግልጽ መሆንሽ፣ ቀጥተኛ መሆንሽ፣ ቀና መሆንሽ እንድትወደጂ እንድትከበር ያደርግሻል እንጂ ዝቅ አያደርግሽም። ብዙ ሴቶች መጥፎ ወንድ ሲቀርባቸው ሁሉንም ወንድ በአንድ መነጽር ማየት ይጀምራሉ። ወንዶች እንደዚህ ናቸው፣ ቅን ሲሆኑላቸው፣ ግልጽ ሲሆኑላቸው፣ እንደዚህ ሲሆኑላቸው ይበድላሉ ብለን እናምናለን። ይሄ ትክክል አይደለም። የተወሰኑ ወንዶች ላጠፉት ጥፋት ሁሉም ወንዶች ተጠያቂ አይሆኑም። እንደሱ የምናስብ ከሆነ ማንንም ሰው በንጹህ አይምሮ መቅረብ ያቅተናል። መልካም ሰው ቀርቦን እኛ ግን ውስጣችን መልካም ነገር ስለሌለ እናጠዋለን፣ ወይም ደግሞ መልካምን ሪሌሽንሽፕ እናበላሸዋለን። በጥርጣሬ፣ በጥላቻ፣ በነቀፌታ ሰውን ባለማመን ልናጣው እንችላለን። ፈጣሪ ወንድንም ሴትንም መልካም አድርጎ እንደሰራ እመኑ። ሰዎችን የሚያጠፋቸው ወይም መልካም እንዳይሆኑ የሚያደርጋቸው የሚያሳልፉት መጥፎ ኤክስፒሪየንስ፣ የሰበሰቡት የተሳሳተ እውቀት ነው። ስለዚህ አንድ ሰው ጎዳል ማለት ሁሉም ሰው ይጎዳናል ማለት አይደለም። አብዛኛውን ጊዜ ደግሞ እኛ ራሳችን ፈቅደን ወደ ህይወታችን በምናስገባቸው ሰዎች ነው የምንጎዳው። እኛ ስለ ራሳችን ትክክለኛ እውቀት ካለን፣ ፈጣሪያችንን ካወቅ ነው ዋጋችን ከገባን፣ በፍጹም ዋጋችን ያልገባቸው ሰዎች እንዲጎዱን አንፈቅድም። ስለዚህ ዋጋሽ ከገባሽ፣ ውድ እንደሆንሽ፣ ቅን እንደሆንሽ፣ ተወዳጅ እንደሆንሽ ከገባሽ የሚቀርቡሽን ወንዶች መመዘን ትችያለሽ። የሚያከብርሽ፣ የሚወድሽ፣ አንቺን ለማስደሰት፣ አንቺን ለማገዝ የሚጥር ወንድ ነው ለአንቺ መልካም የሆነው። ጠንካራ ሴት እንደሆንሽ ማስመሰልና ጠንካራ ሴት መሆን ይለያያል። ወንዶች ደግሞ አይተውሽ ምን አይነት ልብ እንዳለሽ ያውቃሉ። ለመሆን ስትሞክሪና ስትኖሪ ያስታውቃል። ስለዚህ የሚጎዱሽ ሰዎች ላይ ፎከስ አታድርጊ፣ አንቺ ራስሽ ላይ ፎከስ አድርጊ። ሁለተኛው የሚስትነት አቅም ያላት ሴት የምታደርገው ፈጣሪ የሰጣትን ክብር፣ የሴትነት ክብር ለወንድ ለገንዘብ ለጥቅም ስትል የማትጥል ሴት ናት።
ራሷን ማታከብር ሴት በጓደኞቿ ባለቀዋ በባሏ አትከበርም። ማንኛውም ሰው ወደኛ ሲቀርብ እኛ ለራሳችን የሰጠነውን ክብር ያያል። በምን አይነት ሚዛን እንደሚመዝነን ምናቀው እኛ ራሳችንን በምን አይነት እይታ እንደምናይ ሲገባን ብቻ ነው። እኛ ለራሳችን ያልሰጠነውን ክብርና ደረጃ ማንንም ሳይሰጠን አንድ ካውንስለር ስለሚስቱ ሲናገር በጣም የሚገርም ነገር አነሳ። ሁለታችንም በፍቅረኝነት ረጅም ጊዜ ቆየን። ከዛ አንተ ሰው ለምንድነው ማንጋባው? እኔ በዚህ አመት የማግባት እቅድ አለኝ። ከዚህ በፊትም ነግሬሃለሁ። በዚህ አመት መጨረሻ ማንጋባ ከሆነ ልታገባኝ ፍላጎት ስለሌለ ጊዜን ማባከን የለብህም። እኔም መንገዴን ቀይራለሁ አንተም ደህና ሁን አለችው። ከዛ በኋላ ግን ትንሽ አሰበና በቃ ወሰነች ጥላይ ልትሄድ ነው ማለት ነው። ደግሞ ሲያናግራት አዎ እኔ ሐሳቤን አልቀይርም ምክንያቱም እቅዶቼን አሳክቻለሁ አሁን ማግባት ነው የምፈልገው። ካልተስማማህ አላስገድድህም ከተስማማህ ደግሞ ወስንና ተጋብተን እንኖር አለችው። አንቺን የመሰለች ሴት ከማጣ ነገሮችን አስተካክላለሁ ብሎ ቶሎ ወስኖ በዛ አመት መጨረሻ መጋባት ችለዋል። ከዛ በኋላ ግን ስራው ህይወቱ በጣም በስኬት የተሞላ ሆኖለታል። አያችሁ ጠንካራ ሴት ራሷን የምታከብር ሴት እንደዚህ ናት። እስኪያገባኝ ጠብቃለሁ ወይም እሱ እስኪወስን አትልም። የማትወስን ከሆነ ልሄድ ነው ነው የምትለው። ስለዚህ የሚያስከብረን የራሳችንን ክብር ማስጠበቅ ነው። እሱን ላለማጣት የወደድሽው ሰው እንዳይርቅ እንዳይሸሽ ብለሽ ፈጣሪ ሰጠሽን በምንም ጉዳይ ማስነካት የሌለብሽን ክብርሽን ዝቅ ማድረግ የለብሽም። ራስሽን ስታከብሪ ትከበሪያለሽ። ሶስተኛው የሚስትነት አቅም ባልሽ የሚሆነውን ሰው ለመርዳት ለማገዝ ህይወቱን ከፍ ለማድረግ ፍቃደኝነት ነው። ብዙ ሴቶች ለራሳቸው ጥቅም ምን ይጨምርልኛል ምን ይሰጠኛል ከዚህ ሰው ምን አገኛለሁ ስለሚሉ ጠንካራ ረዳት መሆን አይችሉም። ስለዚህ ትዳራቸው ፍጻሜው አያምርም ወይም በጣም ቻሌንጂንግ ይሆናል። ምክንያቱም እነሱ ናቸው ደስታን የሚፈልጉት ጥቅም የሚፈልጉት። ሴቶች መርሳት የሌለብን ነገር ፈጣሪ ሲሰራን መጀመሪያ ፐርፐዙ ረዳት አድርጎ ነው። ረዳት ስንሆን ደግሞ በምንረዳው ሰው ህይወት ወይም ስኬት እኛ ከፍ እንላለን። የራሳችን ነገር የለንም ማለት ግን አይደለም። በራሳችን ጠንካራ ሆነን ራሳችንን ከፍ እያደረግን ስንኖር ለረዳትነት በጣም ቀላል እንሆናለን። እሷ በእውቀት በጥንካሬ ከፍ ያለች ከሰዎች ሁሉ ጊዜ የሆነ ነገር የማትፈልግ ነገሮቿን በራሷ የምታደርግ ሴት እንዲሁ ባታስበው እንኳን ሰው ትረዳለች። ምክንያቱም ሙሉ ነች። ራስሽን ሙሉ ስታደርጊ በፈጣሪሽ እውቀት፣ በምትማሪው ትምህርት፣ በምትሰሪው ስራ ሁልጊዜም ራስሽን የምታሳድጊ ከሆነ ማትረጅበት ምክንያት የለም። ግን ደግሞ ያንቺን ፈቃደኝነት ይፈልጋል። ሁልጊዜ ከሰው መውሰድ ብቻ የምትፈልጊ ከሆነ ረዳት አትሆኝም። ጠንካራ ሚስት፣ ተወዳጅ ሚስትም አትሆኝም። የምትሰጪ ሲሆን ሀሳብ የምትሰጪ እርዳታን የምትሰጪ ራስሽን ለሰው አቬለብል የምታደርጊ የምትወጁ ሰው ህይወት እንዲሻሻል ምክንያት የምትሆኝ ከሆንሽ በጣም የምትወደጂ የምትከበሪ የምትፈልጊበት ቦታ የምትደርሺ ሴት ትሆኛለሽ። ተፈጥሮ ራሱ ለወንድ ልጅ ረዳት ስላደረገ ወንዶች ከኛ እርዳታ ይፈልጋሉ። ሀሳባችንን ይፈልጋሉ። እንድናጠነክራቸው ይፈልጋሉ። መንገዶችን ቀን አድርገን እንድናሳያቸው ይፈልጋሉ። ወንዶች ሲወዱን አደራ አለብን። ቃላችንን ይሰማሉ። ቃላችን ያጠነክራቸዋል ወይም ይሰብራቸዋል። ፍቅራችን ያጀግናቸዋል ወይም ደግሞ ጥላቻችን ወይም ስንፍናችን እነሱንም ያሰንፋቸዋል። ወንድ ልጅ በሚወዳት ሴት ምክንያት ጠንካራ ይሆናል። የሚፈልግበት ቦታ ይደርሳል። ልክ እንደዚህ ደግሞ በሚወዳት ሴት ምክንያት ከሚያስበው ነገር ሁሉ ተሰናክሎ ይቀራል። አንቺ ልትረጂው ልታግዢው ፈቃደኛ ከሆንሽ የሚስትነት አቅም አለሽ። አራተኛው የሚስትነት አቅም ያላት ሴት ይሄ በሴቶች ድራማ ያልተዋጠች ሴት ናት። ቆይ ካልደወለ እንዲህ አደርገዋለሁ፣ እንዲህ ካደረገ እንዲህ እለዋለሁ፣ እዚህ ቦታ ሆን ብዬ ሄድና አስቀነዋለሁ፣ እንደሚወደኝ አረጋግጣለሁ፣ ከእንትና ጋር የፖሰተው ፎቶ ከእንትና ጋር እያለች ዝም ብሎ ይሄ በትንንሽ ድራማ የተዋጠች ሴት የሚስትነት አቅም አይኖራትም። አንድ ወንድ እንደሚወድሽ እንደሚያከብርሽ ለማወቅ የሆነ ድራማ መፍጠር አይጠበቅብሽም። ወንድ ልጅ ያሳይሻል። ከወደደሽ ካከበረሽ በተግባሩ ታይዋለሽ። ቦታ ይሰጥሻል፣ ቅድሚያ ይሰጥሻል፣ ያማክርሻል፣
አንቺ ጋር መገኘት ይፈልጋል ስትፈልጊ ወርዳታውን ስትፈልጊ ቀድሞ ይገኛል ያስብልሻል የወደፊት ፕላኑን ያወራሻል ይሄንን ሁሉ ማድረግ ከሆነ ባንቺ ድራማ ተጠምዝዞ እንዲወድሽ ማድረግ አትቺ እንደሚወድሽ እንደዚሁ ታይዋለሽ ካልወደደሽ ደግሞ ግዜሽን ማባከን የለብሽም በድራማ ወጥረሽ ወይም ቀይረሽ የምትወጁ ሰው ወይም ያንቺ የምታረጊው ሰው አይጠቅምሽም የሚወድሽ ከሆነ ያሳይሻል የማይወድሽና ማያከብርሽ ቅድሚያ የማይሰጥሽ ከሆነ መንገድሽን ትቀይሪያለሽ እንጂ ድራማ ውስጥ አትዋጭ የሆነ ጊዜ ላይ በፍቅር ውድቅ ብለው በቃ ያለ እሱ ህይወት የለኝም የሚሉ ሴቶች ከዛ በኋላ ደግሞ የሆነ ትንሽ ነገር ኮሽ ብሎ ሲያገኙ ልብሱን የሚያቃጥሉ ፐብሊክ ቦታ ሄደው የሚያዋርዱ የሚሳደቡ መጥፎ ነገሮች ፖስት የሚያረጉ እንደዚህ አይነት ሴቶች የሚስትነት አቅም የላቸውም እነሱ ገና ተሰርተው አላለቁ ይሄ ድራማ በቃ ከድራማነት አያልፍም ህይወት የለውም ከወንድ ልጅ ጋራ ተከብረሽ ህይወት መመስረት የምትፈልጊ ከሆነ መጀመሪያ ራስሽን ማክበር አለብሽ ከትንንሽ ጨዋታዎች ድራማዎች ወጥተሽ ህይወትን መኖር አለብሽ ህይወትን የምትኖሪው ደግሞ እውነተኛ ስትሆኚ ነው ለራስሽ ለፈጣሪሽ ለሚቀርብሽ ሰው የእውነትሽን ኑሪ ምንም የምታጪው ነገር የለም አምስተኛ የሚስትነት አቅም ያላት ሴት ራሷን በመንፈስ በአእምሮ በሰውነት በአካሏ ታሳድጋለች ትጠብቃለች ከፈጣሪው ጋር ምንም ኮኔክሽን የሌላት ሰላማው ላይ ብላውጣ እግሯ በመራት ውላ ማንንም ሲጋብዛት ተጋብዛ ካገኘችው ጋር ስቃ ከዛ ሲመሽባት ወደ ቤቷ የምትገባ ሴት ራሷንም ጊዜዋንም የምትታባከን ሴት ነች ከፈጣሪው ጋር የምታወራ የፈጣሪውን ቃል የምታነብ በቃሉ የምትመራ ሴት ጊዜዋን አታባክንም በቁም ነገር ትውላለች ቁም ነገረኞች ይፈልጓታል አምሮአንም እንደዚሁ በእውቀት ታሳድጋለች ምክንያቱም የዋዛም ይባል ጊዜ ይላትም ራሷን ከፍ አድርጋ ስለምትታይ የከፍታ ህይወት ትመርጣለች ይሄን ደግሞ የምታገኘው በእውቀት ነው ሰውነቷን የሚጎዳ ነገር አታደርግም ይሄኮ ምግብ ነው ይሄ መጠጥ ከሰውነት አልፈም እያለች ራሷን አታባክንም የምታደርጋቸው ነገሮች ሁሉ በጥንቃቄ ታደርጋለች ሰውነታችን እኮ የፈጣሪ ስጦታ ነው አይደል ሰውነታችንን መጠበቅ ፈጣሪያችንን ማክበር ነው ራሳችንን መንከባከብ የሰጠንን ስጦታ መጠበቅ ነው ጥንጦት ወይም ሙልቃቃነት አይደለም ራሷን የምትጠብቅ ሴት ፈጣሪዋን ታስደስታለች ምክንያቱም ክብሯን ስላወቀች የሰጣትን ክብር ሰውነት ስለምትጠብቅ ተወዳጅ ናት አስተዋይ ሴት የሚስትነት አቅም ያላት ሴት ከፈጣሪዋ ጋር ታወራለች ትጸልያለች ታነባለች ሰውነቷን ትጠብቃለች ጊዜዋን በባከኑ ነገሮች አታሳልፍም ለራሷ ያላት ቦታ ፈጣሪዋ የሰጣትን ያክል ስለሆነ በፍጹም አትቀልድም ህይወቷ ዋጋው ውድ እንደሆነ ገብቷታል ርካሽ ቦታ አትገኝም አስተዋይ ሴት ዋጋዋን ታውቃለች ሰዎች ዋጋ እንዲያወጡላት አታደርግም የራሷን ውድነት መልካምነት ትጠብቃለች ሴቶች አስተዋዮች ነው የተሰጠን ዋጋ በጣም ክቡር ነው እኛ አያያዛችን ግን ቀላልም ከባድም ሊያስብለው ይችላል ዋጋችሁን ወቁ መልካም ጤናማ ደስተኛ ህይወት ትኖራላችሁ አስተውሱ ተወዳጆች ናችሁ